ሰላም ሰላም እንደምናላችሁልኝ ውድ ተከታታዮቼ እኔ እግዚአብሔር ይመስገን ሰላም ነኝ እንኳን ወደ እኔ ቻናል በሰላም መጣችሁ ይያልኩኝ ዛሬ ደግሞ በጣም ምርጥ የሆነ የጁስ አሰራር ይዤላችሁ ብቅ ብያለሁኝ እስከ መጨረሻው ድረስ አብራችሁኝ ከኔ ጋር ቆዩ ብዬ ስልጋበዝኳችሁ አሁን ወደ አሰራራችን ምርጥ የጁስ አሰራራችን ለማዘጋጀት የሚያስፈልገን ግብአት እንደዚህ ሙዝ እንዲሁም አቮካዶ እና እንዲሁም ደግሞ ኳሹ የሚባለው የሎዝ የናት ዘር ማለት የሎዝ ዘር አይነት የሚመስል አይነት ማለት ነው እሱን እንጠቀማለን እንግዲህ በጣም ምርጥ የሆነ የጁስ አሰራራችን አቮካዶ ነው እንግዲህ በፋት የበለጸገ ነው እንደዚሁም ደግሞ ባናናውም ደግሞ እንደዛው በካልሲየም የበለጸገ ማለት ነው እንደዚሁ ደግሞ ኳሹ የናት ዘሮቹ ፕሮቲን በተለያዩ ንጥረ ነገሮች የበለጸገ ሲሆን እንግዲህ በመጀመሪያ አቮካዶን በንጽህና ጥብ አድርገን ያዘጋጀነውን ወደ መፍጫችን ላይ በእንደዚህ መልክ ያዘጋጀን ወደ መፍጫችን ላይ አቮካዶን እንጨምራለን መልሰን ደግሞ እንደዛው ደግሞ ባናናውን ወይ ደግሞ ሙዙንም መልሰን እሱንም ቁርጥርጥ እናደርግና ወደ መፍጫችን ላይ እንጨምራለን እንግዲህ ለአንድ ብርጭቆ የሚሆን ጁስ የምንሰራበት መጠን ነው ያዘጋጀው ያለሁትኝ እንደ ቤተሰብ ብዛት እንደምንፈልገው የጁስ መጠን ብዛት እየጨመርን እየሰራን መሄድ እንችላለን ይሄ ግን ለአንድ ብርጭቆ ብቻ የሚሆን መጠን ነው እንግዲህ እዚህ ጋር እያዘጋጀን ያለ ነው ማለት ነው ከዛ ሙዙንም እንጨምራለን እንደዚሁ መልሰን ደግሞ አቮካዶንም እንጨምራለን በደንብ አንድ ላይ እንግዲህ ከሙዙ ውስጥ ጣፋጭነት እናገኛለን ራሱ የመጣፈጥ እንትን አለው ግን የሙዙ መጣፈጥ አቮካዶን በጣም አያጣፍጥልንም ብላችሁ ካላችሁ ስኳርም ብትፈልጉ ማርም መጠቀም ትችላላችሁ እኔ ግን ምንም አይነት ስኳር ነገር ወይም ደግሞ ጣፋጭ ነገር መጠቀም አልፈለግኩኝም የሙዙ ብቻ መጣፈጥ በራሱ አቮካዶን ያጣፍጠዋል በቂው ነው ብዬ ስለምል ማለት ነው እናንተ የበለጠ ከፈለጋችሁ መጨመር ትችላላችሁ ከዛ በመቀጠል እዚህ ጋር አልመንድ ሚልክ እንጨምራለን ያለን እኔ አልመንድ ሚልክ ተጠቅሜያለሁ እናንተ ደግሞ ሌላ አይነት ወተት የወተት ተዋጽኦ ከፈለጋችሁ የሱንም መጠቀም ትችላላችሁ ማለት ነው እኔ ግን አቮካዶ ወተት ተጠቅሜያለሁ ከዛ በኋላ አንድ ላይ እንደዚህ በሚታዩ መልክ በደንብ ፍጭት ካደረግን በኋላ ወደ ብርጭቋችን ላይ እንጨምራለን ማለት ነው በጣም ወፍራም ነው በጣም ራሱ አቮካዶ ሲፈጭ ይወፍራል እንደዚሁም ደግሞ ባናናውም አለ እንዲሁም ደግሞ በራሱ ደግሞ ኳሹ ደግሞ የናት ዘሩ ደግሞ በራሱ እንዲወፍር እንዲ እንደ ምግብ በቃ እንዲሆን ነው የሚያደርገው ማለት ነው ይሁት እንደዚሁ ላይ እንቀሳቀስም በጣም ልዩ የሆነ ምርጥ የሆነ የጁስ አሰራር ማለት ነው ምርጥ የጁስ አሰራር ይሄንን ይመስላል አሰራሬን ኮድላችሁት ላይክ ማድረግ እንዳትረሱ ላይክ ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛልና ላይክ በማድረግ አበረታቱ ደግፉ እንዲሁ ደግሞ ለኔ ቻናል አዲስ ከሆናችሁ ቻናሉን ሰብስክራይብ ሼር ላይክ ኮሜንት በማድረግ ቤተሰብ ሁኑ አበረታቱ እንዲሁ ደግሞ ሰብስክራይብ ሼር ላይክ ኮሜንት ያረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ ያመሰግናችኋለሁ እዩት እንዴት ወፍራም እንደሆነ ይሄን ጠጥቶ በቃ ድግፍ ነው የሚያረገው ቁርስ በሉት በቃ ሌላ ምግብ አብሮት አያስፈልግም የእውነት በጣም ነው የሚጣፍጠው ሰርታችሁ ሞክሩት ትወዱታላችሁ በፕሮቲን የበለጸገ እንዲሁም በፋት የበለጸገ የጁስ አሰራሪ በድጋሚ ምርጥ የጁስ አሰራር ይሄን ይመስላል አሰራሪን ከወደዳችሁት ላይክ ማድረግ እንዳትረሱ ላይክ ስታደርጉልኝ ስራዎቼ በቀላሉ ለሌሎች እንዲደርሱ ይረዳኛል ላይክ በማድረግ አበረታቱ እግዚአብሔር ቢፈቅድ ብንኖር ደግሞ በሌላ በአዲስ ስራ ደግሞ እስክንገናኝ ድረስ በያላችሁበት ሰላም ሁኑልኝ እግዚአብሔር ከእናንተ ጋር ይሁን አገራችንን ሰላም ያርግልን